ኢትዮጵያ የጦርነት ስሪት ናት ብሎ መናገር ይቻላል። ከውጭ የሚመጡ ጠላቶቿን የሚመክት ብርቱ ክንድ እንዳላት ጣሊያንን፣ ግብፅን፣ እንግሊዝንና የመሳሰሉትን አገራት ገጥማ አሳይታለች። ወረራ የፈጸመባትን ሁሉ ዶጋመድ ለማድረግ የማይፈራ ሐሞተ ኮስታራ ልበ ደንዳና ወታደር የሚበቅልባት ኢትዮጵያ የውጭውን ጦርነት ከሞላ ጎደል በስኬት የማጠናቀቋን ያክል የውስጥ ግጭቶቿን ለማስተካከል ስትሰንፍ ብዙ ጊዜ ታዝበናል። በነገስታቱ ጊዜ የነበረውን የአባቶቻችንን ውጣ ውረድ ትተን የቅርብ ጊዜዎቹን እንኳን ብናነሳ ህወሓትና ሻዕቢያ ደርግ ላይ ያመፁበትን መንገድ፣ ኦነግና ግንቦት ሰባት ኢህአዴግ ላይ የዘመቱበትን መንገድ፣ አሁን ደግሞ ህወሓት፣ ሸኔና ፋኖ ብልጽግና ላይ እያደረጉት ያለው አመፃ ባልተቋረጠ ቅብብሎሽ እዚህ ደርሶ ዘንድሮም ኢትዮጵያን የጦርነት አውድማ አድርጓታል። ሁለት ዓመታትን የፈጀ የእርስ በርስ ጦርነት አድርገን ቁጥሩ የትየሌሌ የሆነ ህዝብ ፈጅተናል። ሰሞን የትግራዩ ጦርነት አልነው እንጂ ውጊያው መላዋን ኢትዮጵያ መሳቀለ ነበረ። ያ ጦርነት ተቀስቅሶባቸዋል የሚባሉ በርካታ ምክንያቶች አሉ። ከእነዚህ ምክንያቶች ውስጥ ግን አሁን ላይ ሚዛን እየደፉ ያሉት ወልቃይትና ራያ ይመስላሉ። የትግራይ ጦርነት አጀማመር እንዴት ተጀመረ፣ ማን ጀመረው የሚለው ጥያቄ ሁለት የተለያዩ ምላሾች በሁለቱ ተፋላሚዎች በኩል ይቀርባሉ። በትግራይ ክልላዊ መንግስት የሚቀርበው ምላሽ ጦርነቱ የተጀመረው የኢትዮጵያ ፌዴራላዊ መንግስት ወይንም ብልጽግና የትግራይ ባጀት ፕሮጀክቶችን በመዝጋትና ለትግራይ የመጡ የኮሮናና የአንበጣ መከላከያዎች በመከልከል በድምፅ አልባ መሳሪያ ከአንድ ዓመት በፊት ነው የጀመረው ይላል። ቀጥሎም ብልጽግና በሶማሌ ክልል እንዳደረገው የክልሉ አመራሮችን ለማፈን አዲሱን የብር ኖት ይዘው ከመጡ አውሮፕላን ጎን ለጎን ኮማንዶዎች የጫኑ አውሮፕላኖች ለልዩ ኦፕሬሽን በመላክ የመጀመሪያ ተኩስ ቃታ የሳበው በመቀሌ ኤርፖርት ሰሜን እዝ አካባቢ ፌዴራል መንግስት ነው። ከዚያ ራሳችንን ለመከላከል አድማሱን በማስፋት ሰሜን እዝን ለመቆጣጠር ተገደን የገባንበት ጦርነት ነው የሚል ነው። በኢትዮጵያ መንግስት በኩል የሚቀርበው ምላሽ ደግሞ ጦርነቱ የትግራይ ክልላዊ መንግስት ወይንም ህወሓት ሰሜን እዝን በማጥቃት እንደጀመረውና ፌዴራል መንግስትም ከሸሪኮቹ ሆኖ ህግን ለማስከበር ተገዶ የገባበት ጦርነት ነው የሚል ምላሽ ሲሰጥ ነው የምናገኘው። በዚህ ጦርነት የኢትዮጵያ መንግስት ምንም እንኳን ህግ የማስከበር ጉዳይ ነው ቢልም የአማራና የኤርትራ ኃይሎች በልዩ ሁኔታ ይህን ህግ የማስከበር የተባለውን ጦርነት ተሳትፏል የሚሉ ስሞታዎችም ይቀርባሉ። ይሄ ብዙዎችን ለሞት ለሰቆቃና ለስደት የዳረገው ጦርነት ታዲያ ከሰሞኑ ዳግመኛ ይቀሰቀስ ይሆን የሚል ስጋት አንዣበዋል። አንዳንድ ወገኖች ህወሓት ለቀድሞ የጦር መኮንኖቹ ጥሪ በማድረግ ድጋሜ ወደ ጦርነት ሊገባ ዝግጅት ላይ ነው እያሉ ነው። እንደ ቅርብ አዋቂ ምንጮች ከሆነ ይሄ ጦርነት ዝግጅት ወልቃይትን በማስመለስ ወደ ትግራይ የማከለል ዓላማ እንዳለው ነው የሚመላከተው። አስተያየት ሰጪዎች ህወሓት አሁንም ካለፈው ስህተቱ መታረም መቻል አይመስልም ይላሉ። የትግራይ ህዝብም የህወሓትን የስህተት ጉዞ ተመለስ ለማለት ለምን እየዳዳ እንደሆነም ግልጽ አይደለም እያሉ ይገልጻሉ ምንጮች። አሁን የሚደረገው የህወሓት የጦርነት ጉዞ ለትግራይ ህዝብ ከፍተኛ የሆነ ችግር ስለሚያመጣ ህዝቡ አምርሮ መቃወም አለበትም ይላሉ። የህወሓትን የጦርነት ዝግጅትና ለህዝቡ የፈየዱ አንዳች ነገር አለመኖርን የቀድሞው የህወሓቱ አመራር አረጋዊ በህሬ እንዲህ ይናገሩታል። አሁንም ለጦርነት እየተዘጋጁ ናቸው። በየአካባቢው ምሽጎች እየሰሩ ነው። እንዳባጉና ሽሬ አካባቢ፣ አድገውሩ የሚባል አካባቢ ለጦርነት ሰውንም በተለያየ መልክ ወጣቱን እየሰበሰቡት ነው ሊያዋጉት። ስለዚህ ይሄ ህዝቡ አውቆ እምቢ፣ ከእንግዲህ ወዲህ ጦርነት በቃን፣ ችግሮች በሰላም እንፍታ ብሎ መነሳት አለበት። እነዚህ ሰዎች በእኔ አመለካከት ስልጣንና ሀብት የለመዱ ስለሆኑ ጨው እንደለመደች ከብት ወይም በግ ሁልጊዜ ጠና ነው የምትገባው። ወደ ጨው ያለበት ቦታ እና እዛ ያለ ችግርም አይገባትም። እነዚህ ሰዎች ደግሞ ስልጣንና ጥም እንደ በጓ ወይም እንደ ከብቷ ስለጠማቸው እሱ ብቻ ነው የሚታያቸው እንጂ የህዝቡን ችግር የህዝቡን ስቃይ አይታያቸው። አንድም ቀን ስለ ህዝብ ስቃይ ስለ ህዝብ መከራ አንስተው አያውቁ። ቢያነሱ ኑሮ መፍትሄ ይሹ ነበር። 27 ዓመት እኮ የኢትዮጵያ ሀብት የኢትዮጵያ ስልጣን እጃቸው ላይ ነበረ። ያኔ ለምን አልፈቱም? ከድርቅ እኮ አልወጣም ይሄ ህዝብ።
ከስደቱ እኮ አልወጣ ለነሱ ለራሳቸው ለዘመዶቻቸው ብቻ ሀብት ሲያግበሰብሱ ስለነበሩ አሳሳሰባቸው በሙሉ ያንን ሀብት እንዴት እንጠብቅ ያግበሰብሱት ሀብ በዛ ላይ ሲወዳደሩ እርስ በርሳቸው እንጂ ለህዝቡ አስበው አያውቁም ለህዝቡ አስበው ቢያውቁ ኖሮ ይችን ያዝልኝ በደም እስካሁን ድረስ በሴፍቲ ኔት በእርዳታ እህል በልመና እህል በምጽዋት እህል አይኖርም ነበር ህዝቡ አሁንም በምጽዋት ህዝብ ነው እህል ነው የሚኖረው የአሜሪካ ስንዴ የአውስትራሊያ ስንዴ የምናምን ስንዴ ይህንን ልብ ማለት አለበት ህዝቡ እነዚህ ሰዎች የራሳቸውና የቤተሰቦቻቸው ጥቅም እንጂ የህዝቡን ጥቅም እንደማያስቡ አውቀው መነሳት አለበት ነው ህወሓት እንዲህ ለጦርነት ራሱን እያዘጋጀ ነው የሚል ክስ የተሰማበት ባለው በዚህ ሰዓት ታዲያ አንዳንድ ሰዎች ህወሓትን ከፋኖ ጋር ለማስታረቅና ጦርነት የመንግስት እጅ አለበት የሚለውን ግምት ኪሎ ለማግዘፍ ደፋ ቀና እያሉ ነው። በተለይም በውጭ ሀገር ሆነው ይህንን እንቅስቃሴ የሚያቀጣጥሉት በተለያዩ ሚዲያዎች ላይ የሚሰሩ ሰዎች ናቸው። ከነዚህ መካከል ቀደም ሲል በለውጡ ማግስት የብልጽግና አጋሻ ጃግሬ የነበረው መሳይ መኮንን ይገኝበታል። መሳይ ያየሁትን አይቻለሁ አሁንስ በቃኝ ብሎ ጓዙን ጠቅልሎ ከብልጽግና ካምፕ ከወጣበት ጊዜ ጀምሮ በግል ጠቅላይ ሚኒስትሩን እንደ መንግስትም የሀገሪቱን አመራሮች በየእርምጃቸው እየተከታተለ የሚወቅና የሚተችተው ሆኗል። እነሆ አሁንም ፋኖንና ህወሓትን መንግስት ሊያዋጋቸው እያሴረ ነውና እባካችሁ እንታረቅ የሚል ዜማን መሽቶ በነጋ ቁጥር እያዜመ ነው። ስርዓቱ ሆን ብሎ ህወሓትን ከፋኖ ለማጋጨት ወይም ደግሞ ጦርነት ውስጥ እንዲገቡ ቅስቀሳ እያደረገ ነው። ትልቅ ቅስቀሳ። ይህን ደግሞ ማክሸፍ አለብን ብሎ አንዳንድ አካላት እንቅስቃሴ ጀምረዋል። እኛ ደግሞ በእንደዚህ ሚዲያ መድረኮች ምን ችግር አለው ፋኖና ህወሓት በጋራ ቢሰሩ ምን ችግር አለው? ሀገር ለማዳን ከሆነ የትግራይ ህዝብና የአማራ ህዝብ መቀራረብ አለበት። ይሄ የነበረውን ሁሉ ወደ ጎን ትቶ የጋራ ሀገራቸው ማዳን አለበት ብለን አጀንዳ ላይ እየተወያየን ያለ ነው። ይህ ሀሳብ የብዙ ጉምቱ ፖለቲከኞችን ቀልብ የሳበና ብዙ ያባባለ ነው። አንዳርጋቸው ጸጌ እስከ አሉላ ሰለሞን ከስታሊን ገብረስላሴ እስከ ልደቱ አያሌው ያሉ ፖለቲካ ቅምስ የሚዲያ ሰዎች ሀሳቡ ላይ ብዙ እያሉ ነው። የሪዮቱ ቴድሮስ ጸጋይም የሀሳብ እውን ይሆን ዘንድ እየተጉ ካሉ ሰዎች መካከል የሚመደብ ነው። ነገሩን ከህወሓትና ፋኖ ጥምረት ይልቅ ወደ ትግራይና አማራ ህዝቦች ትብብር ከፍ ማድረግ አለብን የሚለው የአቶ ልደቱ አያሌው እሳቤ ነው። አቶ ልደቱ ይህን ማድረግ ከቻልን መንግስትን መገዳደር አይቸግረንም ባይ ነው። ፋኖና ህወሓት ቢተባበሩ የትግራይ ህዝብና የአማራ ህዝብ ቢተባበር ብለሃል። የእኔ ርዕስም የሆነው የአማራ ህዝብና የትግራይ ህዝብ ቢተባበር የሚለው ነው። የሁለቱን ህዝቦች ግንኙነት መጠናከር ነው። ሁለቱ ህዝቦች ከተጠናከሩ ግንኙነታቸው ወደ ጤናማ መልኩ ከሄደ በመካከላቸው ያለውን ችግር በጦርነት ሳይሆን በሰላማዊ መንገድ በውይይት በፖለቲካ መፍታት ከቻሉ ትልቅ የአገዛዙ ጠለፋ ከሽፏል ማለት ነው። አሁን ይሄ አገዛዝ በግልጽ አንዳንድ የኦሮሞ ወንድሞቻችንም በትክክል ችግሩ ሊረዱት እንዲችሉ ማለት ነው። ይሄ አገዛዝ አንድ ትልቅ ስልት አድርጎ የወሰደው አቢሲኒያ የሚባለውን ኃይል ከፋፍዬ እርስ በርስ እያጋጨው እያዋጋው እኔ ለዘላለም በስልጣን ላይ ቆያለሁ የምፈልገውን ማድረግ እችላለሁ ብሎ ነው እየሰራ። ስለዚህ የትግራይ ህዝብና የአማራ ህዝብ ግንኙነት ልዩ ሁኔታ መሆኑን ሌሎች ኢትዮጵያውያኖች ማጤን አለባቸው። ይሄ ተባብሮ ሌላን ለመውጋት ምናምን አይደለም። በቃ የትግራይ ህዝብና የአማራ ህዝብ እዚህ ቀደም ህዝባዊ መሰል ግጭት ጦርነት መታየቱ ያገዛዙ የፕሮፓጋንዳ ሰለባ ሆነን ያ ግጭት ውስጥ መግባታችን መንግስትን መደገፋችን ትልቅ ታሪካዊ ስህተት ነው የነበረው። ይሄ በፍጹም መደገም የለበትም። ይሄ መደገም የማይችለው ደግሞ ከዚህ በኋላ በመካከላችን ምንም አይነት ጦርነት ግጭት አይኖርም። ችግራችንን ሰላማዊ በሆነ ውይይት ድርድር ነው መፍታት የምንችለው። የፈለገው የራያ በለው የወልቃይት በለው የ27 ዓመቱን ሂሳብ ማወራረድ በለው የትርክትን ጉዳይ በለው ቁጭ ብለን ተነጋግረን ማንፈታው ነገር የለም። ይሄን ደግሞ አንዳችን ለሌላችን ብለን የምናደርገው አይደለም። ሁላችንም ለየራሳችን ህልውና ብለን ነው የምናደርገው። ይሄ መታወቅ አለበት። ይሄ ችግር አሁን ደግሞ በኦሮሞና በአማራን ህዝብ መካከል እንዲፈጠር ሙከራዎች አሉ። ያኔ ደግሞ ምን እንላለን ማለት ነው? የበለጠ የጎላ ሆኖ ሲመጣ የአማራ ህዝብና የኦሮሞ ህዝብም አንድ ላይ መቆም አለበት፣ ይሄን ማክሸፍ አለበት እንላለን። አሁን በቀዳሚነት አንድ ትልቅ መሳሪያ ሆኖ ባገዛዙ ጥቅም ላይ እየዋለ ያለው ግን
የትግራይ ህዝብና የአማራን ህዝብ ማጣላት ማጋጭ በመካከላቸው ያለውን ቅራኔ ዘላቂ ማድረግ ቀጣይ ማድረግ ነው። ንራያ ንወልቃይት ለዚህ ነው መሳሪያ ተደርገው ጥቅም ላይ የዋሉት። ይሄን ነክተን ከዚህ በኋላ ማልቀምጥብኝ አስችል እኛን ያጋጭ ያገዳደልክ በታሪክ አብረን የኖርን ህዝቦች አንተ ስልጣን ልታደላድ የምትፈልገው ልትፈጽም አትችልም። የዛን ያህል ድንቁርና የለንም። ይሄ ተመረጥ ተመረም ማልተመረም ዶክተር አብይ የሚመሩትን መንግስት በጦርነት ማሸነፍ አይቻልም የሚለን ደግሞ ኤርሚያስ ለገሰ ነው። ኤርሚያስ ለገሰ ጓደኛው አብታሙ አያሌው ጋር አይነና ናጫ ከሆነ በኋላ ፊቱን አንዴ ወደ መንግስት ሌላ ጊዜ ደግሞ ወደ ዋት ዞር እያደረገ ታጣቂ ተዋጊዎችን ፊት እየነሳ ነው። እናም ያኔ በምድረ ኢትዮጵያ የተደረጉ ክፉ ነገሮችን ሁሉ ሰብስቦ የመንግስት ጫንቃ ላይ ይጥል የነበረው ኤርሚያስ ለገሰ አሁን ድንገት ተነስቶ በጦርነት መንግስትን ማንንም አይችልም አያሸንፈውም እያለ እየፎከረ ነው። አሁን ባለው ሁኔታ አብይ አህመድን ማንንም ሰው በጦርነት አይገረስሰው አትችሉትም። ማንንም ኦላም አይችልም ፋኖም አይችልም ቲዲኤፍም አይችልም። ቢተባበሩም አይችሉት ሪያሊቲውስ ነው። ምክንያቱም የፈል እስከ ማክሲመም መሄድ እስካለበት ርቀት የሚሄድ ነው። ይሄ የኤርሚያስ ለገሰ ሐሳብ ጠቅላይ ሚኒስትሩ በመከረ ቤት በተገኙ ቁጥር ደጋግመው የሚሉት ነገር ተቀጠል ላይ መስላል። ዶክተር አብይ አህመድ ደጋግመው እንደሚናገሩት ኢትዮጵያ ውስጥ በአፈሙዝ ስልጣን መያዝ አይቻልም። ኦሮሚያ ውስጥ አርሲ አካባቢ አንድ የሚታወቅ አባባል አለ። አንድ ሞኝ አዳኝ ለአደን ካልወጣው ብሎ ከቤተሰብ ተሰናብቶ አደን ከወጣ በኋላ አንበሳ ሊገድል ወጥቶ በአራተኛው ቀን በአንበሳ ይበላል። በአንበሳ መበላቱ ጭምጭምታ ወሬ ተሰምቷል። ግን መበላቱን የማይቀበሉ ሰዎች በየቀኑ አዳዲስ ዜና ያመጣሉ። ዛሬ ሞኞ ወይም ጎብቻ አራት አንበሳ ገደለ፣ ሰሞኑን በድል ይመለሳል ይላል። በሳምንቱ የለም አራቱን አንበሳ እየገፈፈ ቆዳቸውን እስኪያወጣ ድረስ ትንሽ ጊዜ ወስዶበት ነው ይመጣ ይላል። በሳምንቱ የነዛን አራት አንበሶች ቆዳ ሰፍቶ ልብስ አድርጎ ለብሶ ሊመጣ እየተዘጋጀ ነው ይላል። በሳምንቱ እዛ አካባቢ ያለ ገዢ በጀግነቱ ተደሞ ሽልማት ሊሸልመው ድግስ እያዘጋጀ ስለሆነ እሱ ይዞት ነው ይመጣ ይላሉ። ያ የተበላው ሞኞ እስካሁን ይመጣል እየተባለ ይጠበቃል። ይሄን በሞኝነት የመጠበቅ ነገር ትተን ኢትዮጵያ ውስጥ በሰላም በምርጫ በዲሞክራሲ ካልሆነ በስተቀር በጠመንጃ በአፈሙዝ ከእንግዲህ በኋላ ስልጣን ይዞ ማስተዳደር አይቻልም። በብዙ ምክንያት አይቻልም። ያለው አማራጭ ሐሳብ ማደረጀት፣ መትጋት፣ ህዝብ ማሳመንና በዚያ በሐሳብ ልዕልና ስልጣን መያዝ ብቻ ነው እና ተስፈኝነት በማይጨበጥ ነገር እንዳይሆን ጥንቃቄ ያስፈልገዋል። ታዲያ ታጣቂዎች በተበራከቱበትና ሰላም እጅጉን በራቀበት ሁኔታ የኢትዮጵያ ተስፋዋ ምንድን ነው? ብዙዎች የሚያነሱት ጥያቄ ነው። ምናልባት አሁን በተለያዩ የአገሪቱ ክፍል እየተንቀሳቀሱ ካሉ አካላት ጋር እንደ ፕሪቶሪያው አይነት ድርድር ማድረግ፣ ቀደም ሲል ህወሓት ራሱ ለጦርነት እያዘጋጀን የሚለውን መረጃ ያሾለኩት ዶክተር አረጋዊ በርሄ ግን የቀድሞውን ጦርነት ስላስቆመ የፕሪቶሪያ ስምምነት ተናግረዋል። ስምምነቱ ብዙ መልካም ነገሮች ቢኖሩትም ተግባራዊነቱ ግን እንብዛም ነው የሚል የፕሪቶሪያ ስምምነት ነዝም በስምምነት የሚሄዱ ሰዎች አይደሉ። ስምምነቱ ብዙ ነገሮች ነው ያስቀመጠው። ብዙ ጠቃሚ ለሰላም በር የሚከፍት ብዙ ጠቃሚ ነገሮች ነው ያለበት። አንደኛ ከልባቸው ግን አልተቀበሉትም። ስምምነቱ ተሸንፈው ነው የተቀበሉት። ተሸንፈው ስለተቀበሉት ከልባቸው አይደለም፣ አያምኑበትም። ስለዚህ እስካሁን ድረስ ስምምነቱ የሚፈቅደው ወይም የሚደነግገው ነገሮች አላደረጉም። መሳሪያቸው አላወረዱም።
ودك أيوة مملس يالبت ال ندي مملس الطارو على درجهم نوم لسياسة نقدناه يميت كمبت كناش راشو أنكس أسر يه بريتوريو سمنت من دون ميلو أكثى شهونة جزاوي أسرادر يمسرتال نومي أكثى جن أيدلهم يه يتمسرتوا جزاوي أسرادر زلاي من قسم قلت على بيت منسات فلقالو هن ينسو قلت بتشادلهم نسو يمي فلقوتنه يا درقوت من قسم بسمنتو مسرت أكثى جن ديهم ما تاجل نبربة، سكوندرس جن على درجهم، سلذي زيلاي من قص إرمات ما درج على بس، أكتاج ليلوش بوليتيكا تفكاري بوليتيكا بارتيوش ما كاتس نبربة شونز. إكزاكتلي، يميلوا أنقص أسر يميلوا يهمننوا، جن تقللوا لنزي شفتوش ستواتشونا نزي يفلقو تناغنيو، هون هزبون بزرزر اللي من الوقت. رجيم زي اللي وصل يشلال حزبون ياسرابوت يت يتأمّوا ببشتا يتسكّاية نسو يميجوا ورجعتا يميدعوا دعاف يوصلوا يتن دميكتوت أي توقع ورك كيا كباوي بتلاقي كمقراف تقرأ يميسا بسبب ورك يتن دميا جوت أي توقع يمهدوا مدهانيت لنسب لفت أرواجه فارماسيوش نوم يعدلت لهزو عدلت لهزو يهدوا بقدم يمسوك يا مينسترو مينستري دكتور لجسة ندالوت 35 بليون بر بليون نوم مليون هذا اللي بليون بر لرداتا عندت ستة 65 بليون أو إنكاشنا إنكاين دتقبلو تلايتو أنا وده 65 نو راوند فيجرو 65 بليون لكنه ب بتري جنزبنا ب إكا بنورت ونولو بقدم تكلم منسترو دكتور أبي يسقراي سووتش سبسو سيانجا غرو أتو جيتاتشو ردا كان دكتور أبراهام بلاي بقرا كوتش بلاو حزبو تسوسو 43 مليون بر ستنا تشوال بلو سيناجر أتقيتاتشو عندك ألم التنفس يتدا قباو بليون كون 43 بليون منهم أفنو يزقا يتقبا هيبر نسونم يبلوت سلازي من لما لتنو يبريتوريا سمنت تغوار لاي الوالن اوروميا كلل منالبات مگنترن چمر ميا كنكن حايل تگلاي نو امارا كلل منشاچنا امارا مدارشاچن ايتوپيا ميرو ايلوچم انديو با امارا كلل چاكاوچ است يتواددقو نو اون دگمو ولقايتن نارا يار الناس ملسالن يميل يتگراي حايل داگمنيا تورنت ايامماك نو انگدي مچرشاو يتوندونه بايتاوگم ايتوپيا بزيو لو يتورنت اتابكين استونا هيوتون أيها الفاتشنو